official. Zandro official YouTube page. ቲቪ 57 ዜናችን አሁን ጀምሯል። አበይት ነጥቦቹን እናስቀድም። በኢትዮጵያ ተጨማሪ 4 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴር አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማቲያስ ህዝበ ክርስቲያኑም የኮሮና ቫይረስ ስርጭትን ለመከላከል የሚያደርገውን ጥረት አጠናክሮ እንዲቀጥል ጥሪ አቀረቡ። በጣሊያን የኮሮና ወረርሽኝ ስርጭት በጀመረበት ወቅት ሀገሪቱ የርዳታ ጥሪን ስታሰማም ከጎኗ ያልቆሙት የአውሮፓ ሀገራት በህብረቱ አማካኝነት ይቅርታን ጠየቁ። ሰላሞን ኃይለ ኢየሱስ ነኝ። የመልእክት ቋንቋውን ባልደረባ እስከዳሪኩን አምላክ ተመራለች። በእያላችሁበት አብራችሁን ቆዩ። በቅድሚያ ባለፉት 24 ሰዓታት በ842 ግለሰቦች ላይ በተደረገ የላብራቶሪ ምርመራ 4 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴር አስታወቀ። ይህም በኢትዮጵያ በቫይረሱ የተያዙ ሰዎችን ቁጥር 96 ከፍ አድርጎታል። አማሚዎቹ 4ቱ ኢትዮጵያዊ ሲሆኑ 2ቱ የመኖሪያ አድራሻቸው በዚህ በአዲስ አበባ ከተማ ሲሆን አንድ ከባህር ዳር አንድ ደግሞ በአዲስ ቅዳም ነዋሪ ስለመሆናቸው ተረጋግጧል። እስካሁን በሀገሪቱ 6231 የላብራቶሪ ምርመራ መደረጉን የገለጸው የጤና ሚኒስቴር በአጠቃላይ በቫይረሱ ተይዘው በሕክምና ላይ የሚገኙ 76 ሰዎች ስለመኖራቸው ማስታውቋል። እስካሁን ያገገሙ ሰዎች ቁጥር 15 ሲሆን በጽኑ ሕክምና ላይ የሚገኝ አንድ ታካሚ ስለመኖሩም የጤና ሚኒስቴር አስታውቋል። ቫይረሱ ከተያዙ ሰዎች መካከል 3ቱ ህይወታቸው ሲያልፍ 2ቱ ደግሞ ወደ ሀገራቸው ስለመሸኘታቸው የሚታወስ ነው። ዘገባውን ያገኘነው ከጤና ሚኒስቴር ነው። ጤና ስትልኝ ለመላው የክርስትና እምነት ተከታዮች በሙሉ ከሁሉ አስቀድሜ በክርስትና እምነት ትልቅ ቦታ ያለውን ታላቁን የትንሳኤ በዓል ለማክበር ሁላችንም እንኳን በሰላም አደረሳችሁ ለማለት ወዳለሁ። እንግዲህ የትንሳኤ በዓል በክርስትና እምነት ውስጥ ትልቅ ቦታ ያለውና የክርስቶስን ስቅለትና ሞት ትንሳኤ የክርስትና እምነት ተከታዮች የሚያከብሩበት በርካቶችም ለብዙ ወራት በጾምና በጸሎት ቆይተው ያንን ጾም የሚፈቱበት የተቀደሰ በዓል ነው። እንደ ሀገራችን ባህል ደግሞ ይሄንን ስናከብር ዘመድ እየተጠያየቅን የደከሙትንም በመደገፍ እርስ በርስ በመጠያየቅ ከእምነት በዓላት ከእምነት ተቋማት ውስጥ ከምናደርገው ስርዓቶች በተጨማሪ በርካታ በጋራ የምናሳልፋቸው በጋራ ማዕዴ መቁረስ አከባበር የሚደረግበት ነው። ሆኖም ግን አሁን በዓለማችንም በሀገራችንም የተከሰተው የኮሮና ቫይረስ ወረርሽኝ እንግዲህ ብዙ ዓለማትን እየፈተነ ያለ የኛንም ሀገር እንግዲህ አንድ ብለን ከጀመርንበት የኮሮና ቫይረስ ተጠቂ ከተገኘበት ወራ አንድ ወር አልፎታል። በሀገራችንም ከ90 በላይ ሰዎች በዚህ ኮሮና ቫይረስ ተጠቅተው 3 ሰዎችም ህይወት አልፏል። ከዚህም አልፎ እንግዲህ እንደ ሀገር ይሄንን ለመከላከል ይሄንን ለመቆጣጠር እየተደረጉ ያሉ በርካታ እርምጃዎች በተለይ እንቅስቃሴን ከመገደብ አኳያ የትምህርት ቤቶች መዘጋት፣ የንግዶች መቀዛቀዝ፣ በተለያየ መልኩ ማህበራዊ እንቅስቃሴዎችን መቀነስ እንደ ሀገርም ያመጣቸው ማህበራዊ ኢኮኖሚያዊ ጫናዎችም አሉ። ስለዚህ እነዚህን ለመጋፈጥና ይሄንን በአጭሩ ለመቅጨት የሚቻለው አሁንም የመከላከል ስራው ተጠናክሮ ሲቀጥል ስለሆነ በዚህ በበዓል ጊዜም ይሄንን መከላከል ማህበረሰቡ ማድረግ ያለበት ጥንቃቄዎች በርካታ ናቸው። በመሆኑም በዚህ በኮሮና ቫይረስ በሽታ ምክንያት እንደ ወትሮ ድግስ ደግሰን ጎረቤት ጠርተን ዘመድ አዝማድ ጠርተን ወይም ደግሞ ወደ ዘመድ አዝማድ ሄድን የምንጠያየቅበት ጊዜ ሳይሆን ይህንን ጥንቃቄ ይበልጥ የምናጠናክርበትና በዓሉን በተቻለ መጠን አብረን ከምንኖራቸው ቤተሰቦች የቤተሰብ አባሎች ጋር ብቻ በቤታችን ሆነን የምናከብርበት እንቅስቃሴያችንን ገድበን የምናከብርበት መሆን ይኖርበታል። ለዚህ ተጋላጭ የሚያደርጉ ከንጽህና ጋር የተያዙ ጥንቃቄዎችን በተለይ ብዙ ምግቦች የማዘጋጀትም ሁኔታ
እንስሳት እርድም ሁኔታ ይኖራል። እነዚህን ማድረግ በተቻለ መጠን ጥንቃቄ የተሞላበትና ንጽህና የተሞላበት ቀደም ሲልም በተለያየ መግለጫዎች እንደተሰጠው ጥንቃቄ በተሞላበት ሁኔታ በማድረግ ምግቦችን በሙሉ አብስሎ በመመገብ ከፍተኛ ጥንቃቄ ማድረግ የሚያስፈልግበት ወቅት ነው። ከዚህም በተጨማሪ ቤት ውስጥ ከሚበሰሉት በተጨማሪ እንግዲህ እንደ ባህል ያው ዳቦ የመግዛት ኬክ የመግዛት ነገሮች ይኖራሉ። ይሄንን የሚያደርጉ የሚያዘጋጁ ንግድ ተቋማትም በተቻለ መጠን ማንኛውም ይሄንን ምግብ የሚያዘጋጁ ሰዎች ንጽህና እንዲጠብቁ ማስካርገው እንዲሰሩ ማድረግ ያስፈልጋል። ከዛም ውጭ እንግዲህ ለዚህ በዓል ዝግጅት ወደ ገበያም በመንቀሳቀስበት ወቅት ያው እንቅስቃሴያችን በተቻለ መጠን የተገደበ ሆኖ ነገር ግን አካላዊ ርቀታችንን ጠብቀን በተጨማሪም የአፍና ፍንጫ መሸፈኛ የጨርቅ ማስኮችን ካልተገኘም ስካርፎችን ማህረቦችን በመጠቀም እንቅስቃሴያችን በመናደርግበት ወቅት እነዚህን ጥንቃቄዎች ማድረግ በበዓሉ ጊዜም አስፈላጊው የንጽህና ጥንቃቄዎችን ማድረግ ያስፈልገናል። እንግዲህ በዓልን ስናከብር ፍቅርን የምንገልጽበት መተሳሰብን የምንገልጽበትም ስለሆነ በዚህ ወቅት እንግዲህ እንደወትሮ በመጠያየቅ ባንገልጸውም ፍቅራችንን እንግዲህ አንዱ ለአንዱ በመጠንቀቅ የምንገልጽበት ይሆናል። ራሳችንን ገድበን ከቤታችን ሳንወጣ በምናከብርበት ወቅት ለሌላው ጥንቃቄ እያደረግን ለራሳችን ለቤተሰባችን ጥንቃቄ እያደረግን ስለሆነ በዓሉንም ለሌላው መልካም ለሁሉም እንደ ሀገር መልካም እንዲሆንልን እያደረግን ስለሆነ አሁን ታግሰን ወደፊት ደግሞ በተሻለ ሁኔታ ማክበር እንድንችል ዛሬ የምንወስዳቸው እርምጃዎች ወሳኝ ስለሆኑ እነዚህን በማድረግ መልካም ጊዜ እንድናሳልፍ አሁንም አጽንኦት ሰጥቼ መናገር ፈልጋለሁ። በመጨረሻም ይህንን በዓል በተለያየ ስራ ተሰማርታችሁ በተለይ ይህንን ኮሮና ቫይረስ በሽታን ለመከላከል ለመታገል በስራ የምታሳልፉ የጤና ባለሙያዎች ግንባር ቀደም ሆናችሁ እያገለገላችሁ ያላችሁ በርካታ የተለያየ ሙያ ዘርፍ ያላችሁ ሁሉ እያበረከታችሁት ስላለው አስተዋጽኦም እያመሰገንኩ በያላችሁበት መልካም የትንሳኤ በዓል እንዲሆንላችሁ ከልብ እየተመኘው ለመላው የክርስትና ተከታዮች ይህ በዓል የሰላም እንዲሆንልን የስኬት እንዲሆንልን የፍቅር እንዲሆንልን እመኛለሁ። ራሳችንን ቤተሰባችንን ማህበረሰባችንን ከኮሮና ቫይረስ እንጠብቅ። ፈጣሪ ኢትዮጵያን ይባርክ። የኮሮና ቫይረስን ለመከላከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህዝበ ሙስሊሙ በቤት ውስጥ ሆኖ የጸሎት ስነ ስርዓት እንዲያደርግ መወሰኑ ይታወቃል። በዛሬው ጁማአ ስነ ስርዓት የሃይማኖት ተከታዮችም በቤታቸው ሆነው ጸሎት እያከናወኑ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማ በቀጥታ መስመራችን ላይ ይገኛል። እንደምናልክ ሙሉ፣ እንግዲህ በዛሬው የጁማአ ስነ ስርዓት ህዝበ ሙስሊሙ በምን አይነት ሁኔታ ስነ ስርዓት ላይ ያካሄደ እንደሚገኝና እንደው መስጊዶች አካባቢ ያለው ድባብስ ምን ይመስላል የሚለውን ነገር ብታስቃኝን። አመሰግናለሁ መሰለ። በዛሬው ለታ እዚህ ፒያሳ ወይ ማትክል ተራከበ የሚገኘው በተለምዶ ቤን መስጊድ ወይም ደግሞ ኑር መስጊድ እየተባለ የሚጠራው መስጊድ ጋር ተገኝተን ነበርና እንደታዘብነውም በዛሬው ለታ በጁማ ስነ ስርዓት ላይ አጠቃላይ ከዚህ ቀደም በህዝበ ሙስሊሙ ተሰብስቦ ጸሎት የሚያደርግበት መስጊድ ነበርና አሁን ዛሬ እንደተመለከትነው አጠቃላይ በሩም ዝጎ ነው። ህዝበ ሙስሊሙም እዚሁ አካባቢ ይሉምና በቤታቸው ሆነው የጸሎት ስነ ስርዓቱን እያካሄዱ እንደሆነ ነው የሚታወቀውና አጠቃላይም ደግሞ የኮሮና ቫይረስ ጭትን ከመክታት አንጻር የተወሰደ እርምጃ ነውና በዚህም ደግሞ ትልቅ አስተዋጽኦ ያደርጋል ተብሎ ነው የሚታሰበው። በተለይም ደግሞ የኮሮና ቫይረስ ስርጭት ማህበራዊ ርቀትን ከመጠበቅና ንክኪን ከመጠበቅ አንጻር ጉልህ አስተዋጽኦ ያደርጋል ተብሎ የተወሰደ እርምጃ ነውና አሁን እየታየ የሚታየውም አጠቃላይ ህዝበ ሙስሊሙ ቤት ውስጥ ሆኖ የጸሎት ስነ ስርዓቱን እያካሄደ እንደሆነ ነውና የሚታወቀውና እዚሁ ከኔ ጋር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ይገኛሉና ከሳቸው ጋር ጥቂት ቆይታ ላድርግና አንዳንድ ጥያቄዎችን ላንሳ። አመሰግናለሁ ተቀዳሚ ሙፍቲ። እና አሁን በአጠቃላይ ባለው ሁኔታ ላይ የኮሮና ቫይረስን ከመከላከል አንጻር ህዝበ ሙስሊሙ እንዴት እየተገበረ ነው የሚገኘው? እናንተስ በአጠቃላይ ምልከታችሁ ምን ይመስላል? ብስሚላህ ራህማን ራሂም። እኔም አመሰግናለሁ። እንግዲህ ህዝበ ሰላሙኛ አዋጁ ተወጣ በኋላ የሃይማኖት አባቶች መስጊዶች እንዲዘጉ እያንዳንዱ ሙስሊም በቤት ሆኖ ጸሎቱን ያካሄድ ዱአውን ያካሄድ ብለን መልእክት ታስተላለፍንበት
ጊዜያት ሰዓት ጀምሮ ያው እንደምታውቁት በማንኛውም መስጊድ መስጊዱ የተዘግተዋል ሰው አዋጁን ተግበር ላይ አውሎ በስነ ስርዓት የሄደ ነው ምናየው ይሄ ሙስሊሙን የሚያስመሰግንና የመንግስትን አዋጅ ተቀብሎ የሃይማኖት አባቶችን መመሪያ ተቀብሎ ተግባር ላይ መዋሉ በጣም ጥቅሙና ጉዳቱ ቆራራሶ ተመሆኑ ጋር በጣም ያስመሰግነው የሚገባ ነው። እዚህ ላይ መጨመር የምፈልገው ይሄ በሐጢያት ይሄ በሽታ የመጣው ኢህአዴግ የመጣው በወንጀል ምክንያት ነው፣ በሐጢያት ነው ይያልነ ነው። በሐጢያት የሚመጡ ጥፋቶች አደጋዎች አማኞችን አያጠቃልልም ነበር። ፈጣሪያታቸውን አላህን የሚፈሩን ሰዎች አያጠቃልልም። ባለፈው ስናየው ነብዩላህ ነው የሚባሉት ነብይናቸው የመጀመሪያው ነብይ ሸይኹል አንቢያኢ ወል ሙርሰሊን ይላቸዋል። አወሉ ረሱሊን ኡርሲለ ፊል አርድ ቢተህሊል ወተህሪም ሁወ ኑሑን ዐለይሂ ሰላም። ነብዩላህ ይሄ ክልክል ነው ይሄ በቂ ነው በማለት መጀመሪያ የተላኩ ነብይ ረሱል እሳቸው ናቸው ይላል። የእሳቸው ቢመክሯቸው እምቢ ትሉ ህዝባቸው 80 ሰው ብቻ ሲቀር ፈጣሪ ጌታን ያመነ ያወቀ አላህን የሚፈሩ ሰዎች 80 ሰው ብቻ በመርከብ ሲድኑ በሙሉ እልም ብሎ ነው ጨርሶ ነው የጠፋው። እንደው ከእሳቸው በኋላ ሁድ የተባሉ ነብይም ደግሞ እንደው ተልከው ነበረ። የእሳቸውም ደግሞ 4000 ብቻ አማኞች ሲቀሩ የተቀረው ሙልጭ ብሎ ነው የጠፋው። ተዛ በኋላ ለጥቆ የመጡ ሷሊህ የሚባሉ ነብዩላህ ሷሊህ የሚባሉ ነብይ እሳቸውም ደግሞ 4000 ሰዎች ብቻ ሲቀሩ ሙልጭ ነው ብሎ የጠፋው። በእነ ነብዩላህ ሙሳም እንግዲህ እነ ፊርአውን ተህዝቡ በሙሉ ሙልጭ ነው ብሎ የጠፋው። በእነ ሉጥም ደግሞ መሬት ተደፋባቸው አንድ ሰው አይቀርም። የዛሬው አሁን ተነብያችን ወዲህ ያለው ሽግር ምንድን ነው? ወማ አርሰልናከ ኢላ ረህመተ ሊልዓለሚን ብሏቸዋል። እኛ አንተ ስንልክህ ለህዝቡ ለዝነት ነው። እንዲህ አድርጌ ግጥጥ አድርጎ ሙልጭ አድርጎ በሚያጠፋ አደጋ ህዝብህን አላጠፋብህም፣ ሲሆን እምረዋለሁ፣ አለዛ ደግሞ እዛው ተሞት በኋላ የስራውን ውጤት እሰጠዋለሁ እንጂ እንግዲህ በነ ነብዩላህ ዳውድ ዝንጀሮ ሆኗል። 60 ሺህ ሰው ወይንም 30 ሺህ ሰው በአንድ ሌሊት ዝንጀሮ ሆኖ አድሯል። በነ ነብዩላህ ሉጥ ምድር ተደፍቶበታል። በነ ኢብራሂም እንደዚሁ እነ ሙርዝን ያህል ንጉስ ተጠፍቷል። በነ ሙሳም ደግሞ እነ ፊርአውንን የመሰለ ደግሞ አነ ረብኩም ለአላ ተላቁ እየተፈጣሪ ነኝ የሚሉት እንዲህ የተጠፋበት ነው እንጂ አላህን የሚፈራ ፈጣሪን የሚያመልክ ለፈጣሪ ለአላህ የተገዛ ሰው አይጠፋም ነበር አብሮ። አሁን ዛሬ ተነብያችን ወዲህ በእኛ ጊዜያት የሚመጣው አደጋ ራቡም የመጣ እንደሆነ ሁሉንም ይጠቅሳል። አደጋው በሽታውም የመጣ እንደሆነ ሁሉንም ይጠቅሳል። ሞቱ የመጣ እንደሆነ ሁሉንም ይጠቅሳል። ጦርነቱ የመጣ እንደሆነ ሁሉንም ይጠቅሳል። ደህናውንም መጥፎውንም ይሄ ሁለት ነገር ያመላክታል። አንድ ሁላችንም ፈጣሪን በትክክል አልተገዛነውም፣ አላወቅነውም፣ አልፈራነውም ማለት ነው የሚያስዘው። ሌላው ምናልባችም እንግዲህ በመናጢ በወንጀለኛው የሚመጣው ለደህነኛውም እየተረፈ ነው የሚል ነው አመለካከት ያለውና አሁን እንግዲህ ተመሬቱ ላይ ፈጣሪ እየተና አላህን የሚፈራ በአጠቃላይ ጠፍቷል ማለት አይቻልም። ተወጣቱም ሊኖር ይችላል፣ ተነጋዴውም ሊኖር ይችላል፣ ተገበሬውም ሊኖር ይችላል፣ ተሃይማኖት አባቶችም እንደዚሁ ተዑለማዎችም ሊኖር ይችላልና ይሄ ነገር ሁሉንም እያጠቀሰ የሚያጠፋው ለሐቂቃው በጣም አስቸጋሪ ነገር ነው። አንደኛ ጥፋተኞቹ ጥፋት ያጠፉ ሰዎች በሙሉ አይጠፉም፣ በነቢያችን ምክንያት አላህ ትቶታል። ሁለተኛ ደግሞ ለጥፋተኞቹ የመጣው አደጋ ደግሞ ለደህነኞቹ ይተርፋል። የዚህ መድኃኒቱ ምንድን ነው? መከልከል ነው፣ መከልከል ነው። ሰው ያየ እንደሆነ መጥፎ ስራ ታየ፣ ዝሙት ይሰራ ታየ፣ አግባብ የሌለው ነገር ሲገል ታየ፣ ሲዘርፍ ታየ፣ ተው ወንድም ይሄ ነገር ጥሩ አይደለም፣ ለአንተ ብቻ ሳይሆን ለእናንተ ብቻ ተሆን ለአገር ይተርፋል፣ ለህዝብ ይተርፋል ብሎ መምከር አለበት። በነቢዩላህ ዳውድ ጊዜ ዝንጀሮ የሆኑት ሰዎች ወደ 90 ሰዎች ነበሩ ይላል። ጀዚረተል ባህር ናቸው፣ ባህር ክልል ውስጥ ናቸው። አሳ እያደኑ ነው የሚተዳደሩት። አዲያ ጁሙአ ጁሙአ ለእኔ ኢባዳ ተፈርሁኑ እኔን ዝከሩ እኔን ተገዙ በላቸው ቢል እኛ ቅዳሜ ይሻለናል ጁሙአ አንቀበልም አሉ። ቅዳሜን ወደንላችኋል፣ እሺ ቅዳሜ ዱንያ እንዳትከስቡ በላቸው አለ። ቅዳሜ ደግሞ አሳውን አላህ አትዝለቅ አለው። ቅዳሜ እልም ይላል። እንግዲህ ቅዳሜ ማታ የሆነ ጊዜ እሁድ እንደ ተራራ ተቆልሎ ይመጣል። 90,000 ሰው አንድ ላይ ተሰበሰበ። ምን እናድርግ ልናልቅ ነው? ሸይጣን አብሯቸው ተሰበሰበ። ምን እናድርግ ልጅ 30 ሺዎቹ ብልሃት እንስራ
ጉርጓድ ወደዛ ቆፍረን ባህር አድርገን ይህንን እሁድ ሲሰበሰባ ሰው እንልቀቀው በሽንቁር ሽንቁር እንዲፍን እናደረግና እሁድ ተዚያንን አሳችንን እየሰበሰብን እናወጣለን። የሰባት ቀን ቀለብ እንቀለባለን አሉ። ሰላሳ ሺዎቹ ምንም አላሉም። ይሁንም አላሉ አይሁንም አላሉ ዝም አሉ። ሰላሳ ሺዎቹ ተው አሉ። ተው የጥፋት ለእናንተ ብቻ ተው ለእኛም ይዘርፋል። አላህ በሄል አይዘለቅም፣ በመር አይዘለቅም፣ መቶበት ወደሱ መዋደቅ እንጂ በይህ አይዘለቅም አሏቸው። እምቢ ብለው ሰሩ። እነዛ ሰላሳ ሺዎቹ በሙሉ በአንድ ሌሊት ዝንጀሮ ሆነው አደሩ። እነዛ የከለከሉት ሰዎች ዲያኑ፣ እነዛ ዝም ያሉት ያልከለከሉትም ያልሰሩትም ዑለማዎች የተለያይተውባቸዋል። እንደዛው ዝንጀሮ ሆነዋል። አሱፍቁቱ ወሪዷ ዝም ማለት እንደ መውደድ ይቆጠራልና አብረው ዝንጀሮ ሆነዋል የሚል አለ። አላኩል ያህል አሁን እንግዲህ እኛ ወቅት ላይ የተበላሸብን የቀረው ምንድን ነው? ጎረቤት ጎረቤቱን አለመከልከል ነው። ጓደኛ ጓደኛውን አለመከልከል ነው። የበላው የበታችን ጥፋት ይሰራ ተው፣ ይሄ ጥሩ አይደለም፣ ለሀገር አይበጅም፣ ለህዝብ አይበጅም አለማለት ነው። የሃይማኖት አባቶችም ለእውነቱ እንደ ፊተኞቹ እንደው አምረን እያለቀስን ዱአ እያደረግን ለህዝቡ ለሀገር እንግዲህ አለማረጋችን ይመስላልና አላኩል ያህል እኛ በሙስሊሙ አካባቢ የመንግስት ነዋጅ አክብረዋል። የአባቶችን መመሪያ ተቀብሏል። መስጊዶች ይኸው እንደምታዩት የተዘጉ ናቸው። ግን በሽታው በቶሎ ፈውስ አግኝቶ ደግሞ መስጊዶቻችን እንዲከፈቱልን እንመኛለን። አላህን እናመሰግናለን። አላህ መቅበል ያድርግልን፣ ተቀባይነት ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አመሰግናለሁ። እንግዲህ መሰለ አሁን ካለው አጠቃላይ አንጻር እንደዚህ አይነቶች ስርዓቶች እንደዚህ መዘጋጀታቸው በተለይም ደግሞ የኮሮና ቫይረስ ስርጭትን ከመክታት አንጻር ማህበራዊ ርቀትንም እንዲጠበቅ ያደርጋልና ህዝቡ በቤት ውስጥ ሆኖ እንዲቀመጥ ከማድረግ አንጻር የኮሮና ቫይረስ ስርጭትንም ለመክታት ትልቅ አስተዋጽኦ አድርጋል ተብሎ ነው የሚታሰበውና ያሉኝ አጠቃላይ መረጃ ይህን ይመስላል። አመሰግናለሁ። አመሰግናለሁ።